بسم أب وولد ومنفس قدوس أهدو أملاك هادين سني سلاسة يمت مك أملكوت قدوس يوحنس قدوس بيتا كرسانا في قدوس زكريا سناي قدوس إلي قدوس تيل سابت لك بما حسن سالي منفس قدوس يمول لابت ببراها الدقنا بقداما يقدس سناي جيتا إسرائيل اللي نسايا تمكا يجيتا چنن من قدي تركا جيت هاوني أتمكا الناس لونة تانجتوني تقورتا تالاك سونو سو يلدت بعلو سنة ثلاثة كدوس يوحنس جدل ما بين جمرالة يمت مكمل كود كدوس يوحنس رديت بركات أما لا جنة تقال كيدانو تلا خلا لانة تقع غراتشي توبيا كدوس بيتا كريستيان أكش كمل لهز بكريستيان كول أكشن مغاريهون آمين آن دام لاك بميهون بابنا بول بمنفس كدوس مامنن بيت باركة ورها سنة من نبب يمت مكمل كود كدوس يوحنس نزينا قرل مسافين جمرالة بزيور سلاسان يولد كدوس يوحنس كخانو زكارة سنة كدوس تيتسابي تول دولنا عملاكو مدهن كريستوس نبوها عتم كزندم يتقباوك على عوادي يمت مكمل كود كدوس يوحنس بركة سألوتو كاغل كايو من الله حزب كريستيان كاغراتشن يتوبيا كدوس يوحنس كريستيان عجن غاري هون آمين قدس تيل سابيت بيس انسوا وراس بتفت سبق زي لجن تول زن بونجل ده تنقر اكزابير انقرانا ميتار قدس يوحنس ولدت قورو بيتو چونا زمرو چوك زيابير رايون داب الزالة سمتو دست تسنج بات يمد مقام لكوت قدس يوحنس لدتن بتالاق ميسترنا بمياس دنك دستا تفت سبق قدس غابرين ببيت مقدس سوست عباتو زكاري اسن صلوت بك زيابير زن تسمتو اللي نعد تفرع ميس تيل سابيت وند لجن تول دن لحالي سمونم يوحنس تلو الله بلو أبصرو تالنا نبي زكاري اسكن نگرون التقبلو بيلو كونم لملاكا اكزيابير ليالي كملاك قدوس غابريل يه نگر لمني هنا لن يارجي چالو مستيم زمنو الفوال لالي قدوس غابريل يه سان اسكي ولا درس ديدات هنا لها لو كاهنو زكاري اس يمي اغل قلبت ورات چارسو وربيتو تملسا قدس يبت سابيتم تسانسج دم قباتو نعمارة جاباتو چولب وده لجو تشو يكفو تشرب لب ودن سامي ملس لش ولدك ይህ በኩር ልጃቸው ቅዱስ ዮሐንስ ሰኔ 30 ቀን በተወለደ ጊዜ በእግዚአብሔር ቤተ መቅደስ ውስጥ የሚያገለግል የነቢዩ ካህን ዘካርያስ አንደበት ተፈታ። ሕፃኑ ዮሐንስን ይገዝሩት ዘንድ በመጡ ጊዜ ሕፃኑ ቅዱስ ዮሐንስን በአባቱ ካህን ዘካርያስ ስም ይጠሩት ዘንድ ወደዱ። እናቱ ኤልሳቤት ግን አይሆንም ዮሐንስ ይባል እንጂ አለች። አባቱም ስሙን ማን እንድንለው ትሻለህ ባሉት ጊዜ ብራና ለምኖ ዮሐንስ ይባል ብሎ ጻፈ። ያን ጊዜ ሁሉም አደነቁ። የነቢዩ ዘካርያስ ማንደበት ከዲዳነት በተፈታ ጊዜ በወረሃ መስከረም እንደተናገር ነው እግዚአብሔር ፈጽሞ አመሰገነ። ስለ ልጁ ቅዱስ ዮሐንስም ስለ እመቤታችን ቅድስት ድንግል ማርያም ልጅ ስለ መድህን ክርስቶስ ልጁ ቅዱስ ዮሐንስም ነቢየ ልዑል እንዲባል በእግዚአብሔር ፊት እንዲሄድ በትንቢት ተናገረ። በአገልግሎቱ ጊዜም ሕፃን ልጁ ቅዱስ ዮሐንስን ዘውትር አይለየውም በመሰዊያው አጠገብም ያስቀምጠው ነበር። ነቢይ ኢሳይያስ ስለ ዮሐንስ የእግዚአብሔርን መንገድ አዘጋጁ ጥርጊያውንም አስተካክሉ እያለ በበረሃ የሚጮህ ብሎ ነቢይ ሚልክያስ ጎዳናዬን የሚጠርግ መልክተኛዬን በፊት እልካለሁ ሲል ትንቢት በትንቢት የተናገረለት ይህ ሕፃን ቅዱስ ዮሐንስ ነው። ስለ እርሱም በጌታችንና መድኃኒታችን ኢየሱስ ክርስቶስ ከሴቶች ከተወለዱት የሚበልጠው የለም ብሎ መሰከረለት። ነቢየ ልዑል አዋጅ ነጋሪ ጎዳናን የሚጠርግ ካህንና ሰማዕት ነቢይና ሐዋርያ የሆነ ቅዱስ ዮሐንስ የዓለም መድኃኒት ክርስቶስን ባጠመቀው ጊዜ የማትገሰስ ቅድስት ራሱንም በዳሰሰው ጊዜ የምወደው የምወልደው ልጄ ይህ ነው እርሱንም ስሙት የሚል የአብ ቃል ሰማ። ዳግመኛ መንፈስ ቅዱስ ሲወርድ ምስጋና የባህሪው በሆነ በጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስም ራስ ላይ ሲያርፍ አየ። አሁን በእውነት ነቢየ ልዑል ቅዱስ ዮሐንስ ብዙዎች ነቢያት ጻድቃን ያዩ ዘንድ የተመኙትን መንፈስ ቅዱስ ሲወርድ አየ። ብዙዎች ይሰሙ ዘንድ የወደዱትን የአብን ቃል ሰማ። ሊቀ ነቢያት ሙሴ ፊትህንና ክብርህን አሳየን ባለው ጊዜ እግዚአብሔር ሕዝቡን ጠርተህ ከተራራው ስር ርቀው ሰብስባቸው አለው። ነቢየ ሙሴም ጠርቶ ሕዝበ እስራኤልን ሰበሰባቸው። ያን ጊዜም ነጎድጓድና መብረቅ ከባድም ደመና እጅግም የበረታ ንፋስና ደመና ሆነ። የምድርና የሰማይ ኃይል ተናወጸ። የእስራኤል ልጆችም እጅግ ፍርሃትን ፈሩ። ነቢየ ሙሴንም እኛ ወደ እርሱን ቀርብ ዘንድ አንሻምና እኛ ወደ እርሱን ቀርብ ዘንድ አንችልምና ሂድ አንተ እግዚአብሔርን ጠይቅልን አሉት።
ከዚህ በኋላ ሙሴ ትቷቸው ወደ ደመና ውስጥ ገባ። ከሚነድ የእሳት ደመና ውስጥም ትንሽ ብርሃን በፊቱ ተስሎበት ነበር። ነቢየ ሙሴ ፈርቶና ደንግጦ በግንባሩም በምድር ላይ ወድቆ በፊት ባለሟልነትን ካገኘሁት ፊትህን አሳየኝ አለው። እግዚአብሔርም ለአገልጋዩ ሙሴ ሰው አይቶኝ አይድንም፣ በአምሳለ መብረቅ የተገለጸ ትንሽ ብርሃን ስታየ ወደቅ፣ ፊትህን ባየ ጊዜማ ፈጽሞ ትጠፋለህ አለው። እኛ ክርስቲያን ግን አምላካችን ወደ እኛ መጥቶ ከንጽሕት ቅድስት ድንግል ማርያም ተወልዶ በዮርዳኖስ ወንዝ ነቢይና ሰማዕት በሆነ በመጥምቁም ቅዱስ ዮሐንስ ሲጠመቅ ከኃጢአት ጉድፍ አንጽቶናልና ከእርሱ ጋርም ሳለን በጆሮአችን ሰማ ነው፣ በዓይናችንም አየ ነው። ይኸውም በዳዊት አድሮ ትንቢትን ያናገረ በዮሐንስ ለመጠመቅ የወደደ በገሊላ አውራጃ በቃና ውሃውን ወይን ጠጅ ያደረገው የጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስ ነው። በጥምቀት ጊዜ ከመንፈስ ቅዱስ የተወለድበት ነውና በደስታና በሐሴት መንፈሳዊት በዓልን አድርገን ልንደሰት ይገባናል። ይህ ጥምቀት ጌታችን መድኃኒታችን ኢየሱስ ክርስቶስ በመጥምቁ ቅዱስ ዮሐንስ እጅ ተጠምቆ የሰጠን ርስታችን ነው። ይህ በዓለ ጥምቀት ጨለማን ያስወገደ ነው። ይህ በዓለ ጥምቀት ከሞት ግዛት ነጻ አውጥቶ የብርሃን ልጆች ያደረገን፣ የእባብ ሰይጣንንም ራሱን የቀጠቀጠውን አላውንም የፈጠፈጠው ሲኦልንም የዘመዘበረ የጠላት ዲያብሎስንም ኃይል አሸንፎ የእግዚአብሔር ልጆች እንሆን ዘንድ ያደረገ ነውና፣ እንግዲያስ የእግዚአብሔር ልጆች ሆይ ከእናንተ ማንም የክብር ልብስን ያለበሰ አይኑር። የክብር ልብስን በአብና በወልድ በመንፈስ ቅዱስ ስም የምንለብሰው ጥምቀት ነው። በተጠመቃችሁ ጊዜም ድሆችን፣ እውራንን፣ የተቸገሩትን ሁሉ ሰብስቡ። ይህም ባሪያም ቢሆን አገልጋይም ቢሆን ባለጸጋም ቢሆን ድሃም ቢሆን ከአሕዛብ ወገንም ቢሆን ለሐዋርያው ቅዱስ ጴጥሮስ በአራት ወገን የተያያዘ መጋረጃ ወደ ምድር ሲወርድ በውስጡም የነበረ የሚንቀሳቀስና ንጹሕና ርኩስ ምግብ እንዳሳየው ባለመለየት ነው። እናንተም ነውረ ሥጋ ያለበትን ሰው ክርስቲያን መሆን ቢወድ መጠመቅን አትከልክሉት፣ አስቀድሞ ወንጌልን አስተምሩት እንጂ። ከተጠመቀ በኋላም ክፉ ስራውን ይተው ዘንድ ሕገ ክርስትናን አስተምሩት። የእግዚአብሔር ምሕረቱ በክረምት እንደሚወርድ ዝናብ ይመስላል። የክረምት ዝናብ እስኪያድጉ ድረስ በስንዴም በክርዳድም ላይ ይዘንባልና ለእናንተም እንጂ አይነ ንስር ያላያት አመፀኞች በእግር ያረገጧት በእግዚአብሔር ፍቃድ የተፈጠረች ንጽሕት ብርህት ምድርን ያወርሳችኋል። ከውሃና ከመንፈስ ቅዱስ ለተወለዱ በንጽህናም ለሚገዙለት ከክፉ ቀን ከመሪር ሲኦል እሳቱ ከማይጠፋበት ትሉም ከማያንቀላፈበት ስቃይ በወዳጁ በመጥምቀ መለኮት አማላጅነት ይጠብቃቸዋል። የከበረች አማላጅነቱ ወደ ርስታችን ተገነት ተላን ገባ ዘንድ በልዑል እግዚአብሔር ፍቃድ ዋጋ የሆነችን የመጥምቀ መለኮት ቅዱስ ዮሐንስ በረከተ ጸሎቱ ከሁላችን ጋር ትሆን ለዘላለሙ አሜን። የእግዚአብሔር መንገድ የሚያዘጋጅ የመጥምቀ መለኮት ቅዱስ ዮሐንስ ጸሎቱና በረከቱ ከቅድስት ሀገር ኢትዮጵያ ከቅድስት ቤተክርስቲያናችን ከመላ ሕዝበ ክርስቲያንና ከእኔም ከአገልጋዩ ገስለስ ጋር ይሁንና መጥምቀ መለኮት ቅዱስ ዮሐንስ በአማላጅነቱ ለምትታመን አንዲት ሴት ያደረገው ታምር ይህ ነው። በምድረ ኢትዮጵያ እንዲሆነ በመጥምቀ መለኮት ቅዱስ ዮሐንስ አማላጅነት የምትታመን አንዲት ሴት ነበረች። ወደ ቅዱስ ዮሐንስ ደብር እየሄደችም በጽኑ ልቦና በመማፀን ትለምነው ነበር። ለዚችም ሴት ብዙ ልጆች ነበሯት። ከልጆቿም አንዲቱ በሽተኛ ነበረች። ቀንና ሌት ደም ይፈሳት ነበርና ከሰው መሃል መዋልና መቆማት መቀመጥም አትችልም ነበር። ይህች የታመመች ልጅ እናት ግን ወደ ቅዱስ ቤተ ክርስቲያን እየተመላለሰች ዘውትር ወዳጅ የቅዱስ ዮሐንስ ሆይ ይህን ሐዘኔና ልመናዬን አትሰማኝምን? ይህችን ልጅ ማርልኝ፣ ይህችንም በሽታና ጭንቀት ከእርሷ ዘንድ አስወግድልኝ፣ እንደ ሌሎች ልጆች የተወዝ ዘንድ እያለች በመጥምቅ ቅዱስ ዮሐንስ ስዕል ስር ትማጸን ነበር። ይህችም ሴት አንድ ቀን በብዙ እንባ ስትማጸን ስሙ ገብረ እግዚአብሔር የተባለ አንድ ካህን አንቺ የተከበርሽ እህቴ ሆይ እንዲያስለቅስሽ ምንድን ነው? በጥቡ ልቡ ወደ እርሱ ለሚማጸኑት ሁሉ የሚረዳቸው ቅዱስ ዮሐንስን የምትለምኙ ምንድን ነው አላት። ያቺ ሴትም ልጄ ደም እየፈሰሰ ታማለች፣ ፈውሳ ዘንድ ለምነዋለሁ አለች። ያን ጊዜም ያ ካህን ልጇን ታመጣ ዘንድ ነገራት። ልጇንም ከእህቶቿ ጋር ወደ መጥምቀ መለኮት ቅዱስ ዮሐንስ ደብር አመጣቻት። ካህኑም ከነቢዩ ዳዊት መዝሙር በሽተኛ ነኝና አጥንቶቼም ታውከዋልና አቤቱ ይቅር ብለህ ፈውሰኝ የሚለውን ሌሎችንም ቃላተ መዝሙር ከወንጌልና ከመልእክታትም አውጣቶ ጸሎተ ኪዳን ይጸልይ ጀመር። ያ ካህንም በውሃው ላይ የሚያድን የእግዚአብሔርን ሕቡ ስም ጠርቶ ጸሎቱን ከጨረሰ በኋላ የመጥምቀ መለኮት ቅዱስ ዮሐንስን ጸበል ጨምሮ የታመመችውን ልጅ አጠመቃት። ይቺ ልጅም ከሚፈሳ ደሟ ፍጥና ተፈወሰች። ቅዱስ ዮሐንስን የምትታመን እናቷ ምልል ብላ እግዚአብሔር አመሰገነች።
ፈጥኖ የደረሰላት የመጥምቀ መለኮት ቅዱስ ዮሐንስን አማላጅነት አደነቀች። ጸሎትና በረከቱ ከሁላችንም ህዝበ ክርስቲያን ከሀገራችን ኢትዮጵያ ከቅዱስ ቤተክርስቲያናችን ከመንበረ ማርያምና ከጸዳለ ማርያም ጋር ይሁን ዛሬም ዘውትርም ለዘላለሙ አሜን። በእግዚአብሔር ቸርነት የመጥምቀ መለኮት የቅዱስ ዮሐንስ ገድል ተፈጽመ ቃል ኪዳን ይጠብቀን አማላጅነቱ ሁላችንንም ከሲኦል ያድነን አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለዕለትነ እምሃልነ ሀበነ ዮም ኀድግ ለነ አበሳነ ወጌጌነ ከመ ንሕነነ ንኅድግ ለዘ አበሳለነ ኢታብአነ እግዚኦ ውስተ መንሱት አላድኅነነ በባሕልነ እምኩሉ እኩዝ መዚአኪ የቲ መንግሥተ ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአኩ ወእግዝእትነ ማርያም ሰላም ለኪ ድንግል በህሊናኪ ወድንግል በስጋኪ እመእግዚአብሔር ጸባኦት ሰላም ለኪ ብሩክት አንቲ እምንስት ወብሩክ ፍሬ ከርስኪ ተፈሥሒ ፍስሕት ወምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸሊሐ በፍቅር ወልድኪ ኢየሱስ ክርስቶስ ከመ ይሥረይ ለነ ኃጣውኢነ አሜን። መንግሥተ ሥላሴ ዘላለም ናት።